መዝሙር ያለውን አነባለሁ። ዛሬ የማካፈላችሁ መጽሐፈ ዕዝራን ነው። ከዚህም ነገር በኋላ በፋሬስ ንጉሥ በአርጤክስ መንግሥት ዕዝራ የሳሪያ ልጅ የአዛርያም ልጅ የኪልቅያስም ልጅ የሶሎሞን ልጅም የሳዶቅም ልጅ የአኪጦብም ልጅ የአማርያም ልጅ የአዛርያስም ልጅ የማርዮት ልጅም የዛርያም ልጅ ሲልና ቁጥር ስድስት ላይ እንዲህ ይላል፣ የእስራኤል አምላክ እግዚአብሔር በሰጠው በሙሴ ሕግ ፈጣን ጸሐፊ ነበር። የአምላኩ የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሱም ያሻውን ሁሉ ሰጠው ይላል። የጌታ ስም የተባረከ ይሁን። መልካሚቱ የእግዚአብሔር እጅ ትመጣብሃለች፣ ታሪክም ይለወጣል። ስሙ የተባረከ ይሁን። በዚህ ርዕስ መሰረት ነው የማካፈላችሁ። በዚህ መጽሐፍ ላይ በዚህ በዕዝራ መጽሐፍ ላይ ስለ እግዚአብሔር እጅ ይናገራል። የእግዚአብሔር እጅ መምጣት ታሪክን ይለውጣል። መልካሚቱ የእግዚአብሔር እጅ ትመጣብሃለች፣ ታገኝሃለች፣ ታሪክ ይለወጣል። ዘ ማኒፌስቴሽን ኦፍ ዘ ሃንድ ኦፍ ጋድ ዊል ቼንጅ ዮር ላይፍ። የእግዚአብሔር እጅ ወደ እኛ ስትመጣ በሕይወታችን ላይ ታሪክ ይሰራል። የታሪካችን መጀመሪያ ታሪካችን የቀየረ ጌታ እጁን ወደ እኛ ይልካል። እጁ በእኛ ላይ ከመምጣቷ የተነሳ ታሪክ ይቀየራል። በዚህ ክፍል ላይ በተለያየ ቦታ ላይ ምዕራፍ ሰባትን ስድስትን ሰባትን ስምንት ስትመለከቱ ስለ እግዚአብሔር እጅ ይናገራል። እግዚአብሔር ስንል ምን ማለት ነው? እግዚአብሔር ስንል እጅ ስንል የእግዚአብሔርን ኃይል፣ የእግዚአብሔርን አቅም፣ የእግዚአብሔር የመስራቱን ጉልበት የሚገልጽ ነው። የእግዚአብሔር እጅ ሁለት ገጽታዎች አሉት። አንደኛው መልኩ የእግዚአብሔር እጅ በጎ የሆነው እጁ ነው። የጌታ ስም የተባረከ ይሁን። የእግዚአብሔር በጎ የሆነው እጁ የመርዳት እጁ፣ የመስጠት እጁ፣ የመዳሰስ እጁ፣ እግዚአብሔር የመቀባት እጁ፣ እግዚአብሔር የመቅረጽ የማስዋብ እጁ፣ የመፈወስ እጁ ነው። በጎ እጁ ወደ እናንተ ስትመጣ እግዚአብሔር መልካሚቱ እጅ ትዳስሳለች። የሚቀርጽ እጅ ነው። እግዚአብሔር እጅ ይሰራል፣ ይቀርጻል። የእግዚአብሔር እጅ ይፈውሳል። የእግዚአብሔር እጅ ወደ እናንተ ስትመጣ መልካሚቱ የእግዚአብሔር በጎ ነገር ወደ እናንተ ይለቀቃል። እንግዲህ እግዚአብሔር አንደኛው እጁ ስንል እግዚአብሔር በጎ ነገርን ወደ እናንተ በማድረግ እጁን ይልቃል። ይሄ ዘ ሄልፕ ኦፍ ዘ ሃንድ ኦፍ ጋድ የምንለው ክብር ለጌታ ይሁን። እግዚአብሔር እጅ እዚህ መጽሐፉ ሲናገር እግዚአብሔር እጅ ስንል እጁ በሰዋዊ ቋንቋ የተገለጸ ነው። የሰው እጅ የመስራት፣ የመቅረጽ፣ የማበጀት፣ የማስወብ አቅም እንዳለው በዛ መልኩ የተገለጸ ነው። እንግዲህ እግዚአብሔር እጅ እንደምንለው ሁሉ የአንዳንድ ሰዎች እጅ የመቅረጽ አቅም አለው፣ የመጻፍ አቅም አለው፣ የማስዋብ አለው። ጥሩ ሰዓሊ ጥሩ አድርጎ ልጁን እንደሚስል እግዚአብሔር እጅ ወደ እናንተ ስትመጣ ክርስቶስ ኢየሱስን በውስጣችሁ ይቀርጸዋል፣ ያስውበዋል። ይህ ብቻ አይደለም፣ የእግዚአብሔር እጅ ወደ እናንተ ስትመጣ እግዚአብሔር መዳሰስ የሚገባውን ነገር ከላችሁ ላይ በመዳሰስ የሚያነሳውን ያነሳል። የጌታ ስም የተባረከ ይሁን። የእግዚአብሔር እጅ የማጉረስ፣ የመቁረስ፣ የመመገብ አቅም አለው። የጌታ ስም የተባረከ ይሁን። ከእጁ የበላችሁ፣ ከእጁ የተቆረሰላችሁ፣ እጁ የጎረሳችሁ፣ እጁ የቀባችሁ፣ እጁ ያስዋባችሁ፣ እጁ መልካምነትን ያደረገላችሁ የእግዚአብሔር ሰዎች ለጌታ ክብር ስጡ። ስሙ የተባረከ ይሁን። ከእጁ የተቀበላችሁ፣ እጁ የረዳችሁ፣ እጁ ያገዛችሁ፣ ዛሬም በዚህ ምሽት የእግዚአብሔር እጅ ወደ አንተ ይመጣል፣ ወደ ቤተሰብ ይመጣል፣ ወደ ህይወት ይመጣል። የእግዚአብሔር እጅ መምጣት ታሪክን ይቀይራል። ሃሌሉያ! የእግዚአብሔር እጅ መምጣት በህይወት ላይ መስራት የሚፈልገውን ነገር ሰርቶ ያልፋል። ከሁሉ በላይ አስፈላጊ የሚሆነው ነገር የእግዚአብሔር እጅ ይምጣባችሁ። የጌታ ስም የተባረከ ይሁን። የእግዚአብሔር እጅ መምጣት
ታሪክን ይቀይራል። በዚህ ክፍል ላይ ስንመለከት እዝራ መጽሐፉ እንደሚለን ፈጣን ጸሐፊ ነበር ይለናል። አንዳንድ ሰዎች ፈጣን ጸሐፊ ናቸው። አንዳንድ ሰዎች ፈጣን ድራይቨሮች ናቸው፣ ሾፌሮች ናቸው። አንዳንድ ሰዎች ፈጣን የሆኑ ስራን የመስራት አቅም ጉልበት አላቸው፣ እግዚአብሔር በእጃቸው ላይ ካስቀመጠው የተነሳ። ሁለተኛው የእግዚአብሔር እጅ ባህሪ ገጽታው የእግዚአብሔር እጅ የመፍረድ ወይ ደግሞ የጀጅመንታል የሆነ ይሄ ሀርት ኦፍ ሃንድ የሚጎዳ እጅ ነው። እግዚአብሔር እጅ የመንቀል አቅም አለው። የጌታ ስም የተባረከ ይሁን። የእግዚአብሔር እጅ የማጥፋት፣ የማፍረስ፣ የመገልበጥ እጅ አለው። በጎ እጅ እንዳለ ሁሉ እግዚአብሔር እንዲሁም አንጻራዊ የሆነ እግዚአብሔር የመንቀል እጅ አለው። ጠላት ያስቀመጠውን ነገር ይነቅላል። ክብር ለጌታ ይሁን። ዛሬም ባስጨነቃችሁ ነገር ላይ ጠላት በሕይወታችሁ ላይ ስታክ አድጎ ያስቀመጠውን ነገር ይነቅለዋል። ስሙ የተባረከ ይሁን። የመንቀል፣ የማፍረስ፣ የመገልበጥ ይሄ የበቀል እጅ አለው እግዚአብሔር። በጠላቶቹ ላይ እግዚአብሔር ይበቀላል። ክብሩን በሚቀናቀሉት ላይ እግዚአብሔር እጁን ይገልጣል። እንግዲህ እግዚአብሔር ሁለት እጆች አሉት፣ በጎ እጁ እንዲሁም ደግሞ እግዚአብሔር አንጻራዊ የሆነ የፍርድ እጆች አሉት። ዛሬ ግን የማካፈላችሁ በዚህ ክፍል ውስጥ መልካሚቱ እጅ ወደ አንቺ ወደ አንተ ትመጣለች። ታሪክሽ ይቀየራል። ከእጁ መገለጥ የተነሳ በአገልግሎታችሁ ላይ፣ በሕይወታችሁ ላይ፣ በትዳራችሁ ላይ፣ በምድራችሁ ላይ የጌታ ስም የተባረከ ይሁን። እስቲ እጃችሁን ዘርጉና ጸልያለሁ። አባት እግዚአብሔር ሆይ በክርስቶስ ኢየሱስ ስም እጅግ አድርጌ ስለዚህ ምሽት አመሰግናለሁ። ወደ ወገኖቼ በኢየሱስ ክርስቶስም እጅህ እንድትመጣ የምትዳስስ የምትቀባ እግዚአብሔር የምታነሳ የመነሳትን ዘመን የምታመጣ መለኮታዊ እጅህ እንድትለቀቅ በጌታ በኢየሱስ ክርስቶስም እጸልያለሁ። ዛሬ መዳሰስ የሚገባቸው በዚህ ሰዓት ይዳሰሱ። ማንኛውም ጫና፣ ማንኛውም ክፋት፣ ጠላት የወረወረው ፍላጻና ቀስት ከጌታ እጅ የተነሳ በኢየሱስ ስም ከእቴ ላይ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ከወንድሜ ላይ የተሰበረ ይሁን። እግዚአብሔር ቅርቃር ሆኖ የተቀመጠ በፊታቸው እየተገዳደራቸው ያለ ተግዳሮት የሆነው ማንኛውም የጠላት እጅ በኢየሱስ ስም የተሰበረ እንዲሆን ጸለይኩኝ። የጌታ ስም የተባረከ ይሁን። እንግዲህ ወደ እግዚአብሔር ቃል ስንመጣ የእግዚአብሔር እጅ ወደኛ ስትመጣ ምንድን ነው የሚሆንልን? ይህን አካፈላችኋለሁ። የእግዚአብሔር እጅ ወደ ህይወት ስትመጣ፣ የእግዚአብሔር እጅ ወደ አገልግሎት ስትመጣ፣ የእግዚአብሔር እጅ ወደ ቤተሰብ፣ ወዳለህበት መስሪያ ቤት፣ ወዳለህበት ማንኛውም ሴክት ስትመጣ በህይወት የሚሆን ከዚህ ክፍል አካፈላችኋለሁ። የመጀመሪያው መለኮታዊ የሆነ ሰማያዊ ጉልበት ይለቀቅላችኋል። ስሙ ይባረክ። የሱፐርናቹራል ፓወር ይለቀቃል። መለኮታዊ ኃይል ይለቀቃል። ሊረዳህ የሚችል የእግዚአብሔር ጉልበት እግዚአብሔር ቻርጅ ያደርግሃል። ይህን ቃል እየተናገርኩ በቃል ውስጥ የእግዚአብሔር ኃይል ወደ አንቺ እየተለቀቀ ነው። የእግዚአብሔር ጸጋ እየተለቀቀ ነው። እነሆ ፑሽ የሚያደርግ የሚገፋ ድራይቭ የሚያደርግ ወደፊት እንድትንቀሳቀስ ወደ አየልህ ወደ ተነገረልህ እግዚአብሔር ወደ አሰበልህ ነገር የሚያንደረድር የመለኮት ኃይል ወደ ህይወት ይለቀቃል። ጌታ ስም የተባረከ ይሁን። የእግዚአብሔር እጅ መምጣት ጉልበት ይዞ ይመጣል። ሃሌሉያ! በእግዚአብሔር እጅ ውስጥ ጉልበት አለ። በአቃተ ነገር ላይ ጉልበት ይለቀቃል። ረጅም ሰዓት በጌታ ፊት ተገቢ በሆነ ሁኔታ ማገልገል የምትችልበትን፣ መሮጥ የምትችልበትን፣ መስራት የምትችልበትን በውስጥ ባስቀመጠው ራይ ተገቢ በሆነ ሁኔታ መሮጥ የምችልበት መለኮታዊ ኃይል ይለቀቃል። የእግዚአብሔር ቃል ሲናገር ለእዝራ እንዲህ አለው። እዝራ ምዕራፍ 7 ቁጥር 27 እስከ 28
ዕዝራ ምዕራፍ 7 27 እስከ 28 እኔም በላይ ባለችው በአምላኬ እጅ በረታሁ ይላል። ሃሌሉያ። የመበርታት ዘመን ይሆንልሻ። ከድካም የምትወጭበት ዘመን አሜን በሉ። አሜን። ከዝለት የምንወጣበት ዘመን፣ በተከፈተ ሰማይ፣ በተለቀቀ ሃሌሉያ፣ በእግዚአብሔር መንፈስ አካሄድ ጉልበታም ሆናችሁ የምትንቀሳቀሱበት ዘመን ይሆናል። እንደዚህ ይላል፣ በእግዚአብሔር እጅ በረታው። እህቴ የእግዚአብሔር እጅ ያበረታል። ወንድሜ የእግዚአብሔር እጅ ያበረታል። ከምንም በላይ የእግዚአብሔርን እጅ ፈልግ። ከምንም በላይ የእግዚአብሔርን እጅ ፈልጊ። መልካሚቱ የእግዚአብሔር እጅ በአንቺ ላይ ትመጣለች። ታሪክ ይቀየራል። አገልግሎት ይቀየራል። ሕይወት ይቀየራል። ያላችሁበት ቦታ ሃሌሉያ፣ እግዚአብሔር በተጽዕኖ ሕይወት ኢምፓክት በማድረግ የምትኖሩ የምታገለግሉ ትሆናላችሁ። ከሁሉ በላይ የእግዚአብሔርን እጅ ጠይቁት። እጁህ በሉት ሃሌሉያ፣ እጅህ በዩ ሃሌሉያ፣ እጅህ በእኔ ላይ ትሁን በለው ሃሌሉያ። የእግዚአብሔር እጅ ባሪያዎች ረድቷል። የእግዚአብሔር እጅ ብዙ የእግዚአብሔርን ባሪያዎች ቀብቶ አንስቶ ፍጻሜያችሁ መልካም አድርጓል። እጁ ወደ ህይወት ትመጣለች፣ መበርታት ይሆናል። ዛሬ የደከማችሁ ሰዎች፣ ዛሬ የዛላችሁ ሰዎች፣ ዛሬ የተፍገመገማችሁ ሰዎች፣ ዛሬ በብዙ ነገር አቅም ያጣችሁ ሰዎች ጸልይላችኋለሁ። በዚህ ምጭት መለኮታዊ የእግዚአብሔር እጅ ወደ እናንተ በጌታ በኢየሱስ ክርስቶስም እንድትመጣ ቃተትኩላችሁ፣ ማለልኩኝ በጌታ በኢየሱስም። አሁን በዚህ ሰዓትና በዚህ ጊዜ የእግዚአብሔር እጅ ባንቺ ላይ እንድትሆን፣ የእግዚአብሔር እጅ ባንተ ላይ እንድትሆን፣ የመንፈስ ቅዱስ የኃይሉ ጉልበት ከእጁ የተነሳ ከእጁ የሚወጣው ጨረር በጌታ በኢየሱስ ክርስቶስም አእምሮህን እንዲያገኝ፣ መንፈስን እንዲያገኝ፣ ሁለንትናህን እንዲያገኝ በጌታ በኢየሱስ ክርስቶስም ጸለይኩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጃችሁን ዘርጉና ጸልዩ። የእግዚአብሔር ጉልበት፣ የትንሣኤ ጉልበት፣ የእግዚአብሔር ጉልበት እነ ካሌብን የረዳ እነ ኤልያስን የረዳ የእግዚአብሔርን ባሪያዎች ሐዋርያትን ያገዘ በመጨረሻው ዘመን ላይ የእግዚአብሔር እጅ በባሪያዎች ላይ እንድትመጣ እግዚአብሔር የመረዳት የመርዳት እግዚአብሔር የማገዝ አቅም እንዲያገኛቸው በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ዛሬ በዚህ ሰዓት ለአንድ ሰው እየተናገርኩ ነው። ኃይሉ የታደሰ ሰው አለ። አቅሙ የታደሰ ሰው አለ። ቀድሞ ከነበረበት ሁኔታ ውስጥ በተለየ ጉልበት ውስጥ የሚገባ ሰው አለ። እግዚአብሔር መንፈስ ይናገረኛል። ከዚህ ቀን ጀምሮ በውስጥሽ ያለውን ጸጋ አነሳሳሁኝ። በውስጥ ያለውን አቅም አነሳሳውኝ። እሳት እንደሚያቀጣጥል ከእግዚአብሔር እጅ የተነሳ በውስጣችሁ ያለው የእግዚአብሔር መንፈስ ማኒፌስት ያድርግ። ሃሌሉያ። እጁ በብርታት ኃይል በእናንተ ላይ በኢየሱስም ተለቀቀ። ሃሌሉያ። ማዶራ ዲጋ ሳዲ ማንቱራ ኤሌቬኒያ ማሳዳንዳንያ ዘርግቴ እጅሽን። ሃሌሉያ። ማዶስቴቤቲኒ ማሶ ጠላት ያደቀመሽ ነገር ከላሽ ላይ ይበተን። ጠላት ያዛለ ነገር በኢየሱስ ከዚህ ሰዓት ጀምሮ ይነሳ። ኃይል በዚህ ሰዓት በኢየሱስ በአንተ ላይ ይለቀቅ። ልሳን የበረታ ይሁን። መገለጥሽ የበረታ ይሁን። የሚያንቀሳቅስ የሚያበረታ የእግዚአብሔር የትንሣኤው ጉልበት የእጁ ኃይል ባንቺ ላይ እንዲለቀቅ በኢየሱስ ክርስቶስም ጸልዩ። በእግዚአብሔር እጅ መበርታት ይሁን። በእግዚአብሔር እጅ መንቀሳቀስ ይሁን። አላካንዶስ ኬቤጄንያ ሃሌሉያ። ሁለተኛ ላይ ደግሞ በዙ ክፍል ላይ እንዲህ ይላል፣ እጄም ትረዳዋለች ይላል ዳዊት፣ ክንዴም ታግዘዋለች። ዛሬ እጁ ትረዳሻለች። ወንድሜ እጅህ ይረዳዋል። እጁ ይረዳሃል። እጁ ይረዳሃል። ወንድሜ ክንዱ ያግዝሃል። በጽድቅ ቀኝ ደግፎ ይዝሃል። ዛሬም ከልጅነት ጀምሮ የደገፈ ጌታ የደገፈሽ ጌታ እግዚአብሔር ደጋፊሽ ይሆናል። ከዘመድ አዝማድ ይልቅ በቅርብም በሩቅ ካለው ወዳጅ ይልቅ የእግዚአብሔር እጅ ትደግፍሻለች። የእግዚአብሔር እጅ ትረዳሻለች። እርዳታ ከእጁ ነው። ሃሌሉያ። እርዳታ ከእግዚአብሔር እጅ ነው። እጁ ትረዳሻለች። እጁ ያግዝሃል። ሃሌሉያ።
እግዚአብሔር ሰው ለእግዚአብሔር ሰው ለዳዊት ሲናገር በመዝሙር 89 ቁጥር 20 ጀምሮ አንብቡት። እንደዚህ ያለው እግዚአብሔር እጄ ትረዳዋለች፣ ክንዴ ታግዘዋለች ተብሎ ለዳዊት እንደተነገረ ለአንተም እንዲሁ የሚረዳ የሚያበረታ እጅ ወደ አንተ ይለቀቃል። ለመበርታት አቅም ለማግኘት የእግዚአብሔር እጅ ነው ዋናው አስፈላጊ። የእግዚአብሔር እጅ ነው የመጀመሪያ ነገር፣ ዘ ፈርስት ቲንግ። ሃሌሉያ! አስቀድመው እጅ። በዚህ ሰሞን ጸል ነግረሃለሁ፣ በዚህ ወራት ነግረሃለሁ፣ በዚህ በ2021 በአዲሱ አመት እንዲህ በለው፣ እጅህ በኔ ላይ ትሁን በለው። እግዚአብሔር እጁ በዕዝራ ላይ መጣች። በምርኮ ዘመን የነበሩ ሰዎች ናቸው። ዕዝራ በምርኮ ዘመን የነበረ ሰው ነው። የእግዚአብሔር እጅ በሱ ላይ መጣች። ዛሬ በጸሎት ዛሬ በእግዚአብሔር ፊት በመመላለስ የደከማችሁ ሰዎች እጁ ትረዳቸዋለች። ሁለተኛ መልካሚቱ የእግዚአብሔር እጅ በአንተ ላይ ስትመጣ መለኮታዊ ሞገስና አቅርቦት ይለቀቅልሃል። ሱፐርናቹራል ፕሮቪዥን ፌቨር። ሃሌሉያ! የእግዚአብሔር ሞገስ ወደ አንቺ ትመጣለች። መለኮታዊ ሞገስ እና አቅርቦት፣ ያለ ሞገስ አቅርቦት አይለቀቅም። እግዚአብሔር በሞገስ ሲባርካችሁ አቅርቦት ይለቀቃል። እጁ ይህንን ያመጣል። ክብር ለጌታ ይሁን። የእግዚአብሔር እጅ ወደ እናንተ ስትመጣ ሞገስ ይመጣል። ሞገስ በእድሜ አይደለም። ሞገስ በገንዘብ አይደለም። ሞገስ በዘር አይደለም። ሞገስ በዘመን ቆይታ ውስጥ አይደለም። ሞገስ የእግዚአብሔር እጅ ወደ አንተ ስትመጣ ባለበት መስሪያ ቤት፣ ባለበት ቤተ ክርስቲያን፣ በሚኒስትሪ ላይ ዛሬ ተነብያለሁ። በዚህ ምሽት የእግዚአብሔር እጅ ወደ አንተ ትመጣለች። በሞገስ እግዚአብሔር ይባርካል። ስፕሪት ኦፍ ፌቨር ያገኝሃል። ሃሌሉያ! ማላዶስ ጄኒ ቅባት ይለቀቅ። የሞገስ ቅባት፣ የሞገስ ቅባት። ይህንን ስብከት በሚሰሙት ሁሉ ላይ አሁን ጸል ያለው የሞገስ ቅባት ይቴ። በንግግር ሞገስ፣ በድርጊትሽ ሞገስ፣ ለስራሽ ሞገስ፣ ለመውጣት ሞገስ፣ ለማገልገል ሞገስ፣ ብቁ የሚያደርግ የሞገስ እጅ ሃሌሉያ በአንቺ ላይ ይሁን። ሃሌሉያ! በሞገስ የተባረክሽ ሁኚ። ኮታ እግዚአብሔር እጅ በአንተ ላይ ስትመጣ ሞገስና አቅርቦት ይለቀቃል። ሱፐርናቹራል ሰፕላይ ቪዚቴሽን ሪስቶሬሽን። እጁ ሪስቶር ያደርጋል። ሃሌሉያ! እጁ ሪስቶር ያደርጋል። እጁ ቪዚት ያደርጋል። ጉብኝት ይሆናል። መታሰብ ይሆናል። በእግዚአብሔር መታሰም፣ በእግዚአብሔር መጎብኘት። ሃሌሉያ! እስቲ እግዚአብሔር እጅ በሉ። ሃሌሉያ! እግዚአብሔር እጅ፣ የእግዚአብሔር እጅ ወደ ቤተሰብ፣ ወደ ጓዳ፣ ወደ ትዳር፣ ወደ ህይወት፣ ወደ ጤና እንዲመጣ አሁን በኢየሱስ ክርስቶስም ላኩት። አሁን ላኩ የእግዚአብሔር እጅ። አሁን ጉብኝት ይሁንልህ። አሁን መታሰብ ይሁንልህ። አሁን በኢየሱስ ክርስቶስም የጉብኝት ዘመን፣ የመታሰብ ዘመን። የተወሰደብህ ነገር እንደገና ምርኮ ይመለስ። ጸጋ ይመለስ። ጸጋ ይመለስ። ጸጋ ይመለስ። ጠላት የወሰደው፣ ጠላት የወሰደው፣ ከእጅ የወደቀ፣ በድካም ከእጅ የተወሰደ ማንኛውም ነገር ከእግዚአብሔር እጅ የተነሳ ዛሬ በኢየሱስ ክርስቶስም እንደገና ይመለሳል፣ ይለቀቃል። መለኮታዊ የሆነ ሱፐርናቹራል ሰፕላይ ቪዚቴሽን ሪስቶሬሽን። እንዲህ ይላል የእግዚአብሔር እጅ መለቀቅ ለዕዝራ እንዲሆነ ዕዝራ 7:6 ላይ ይህም ዕዝራ ከባቢሎን ወጣ የእስራኤል አምላክ እግዚአብሔር በሰጠው በሙሴ ሕግ ፈጣን ጸሐፊ ነበር። የአምላኩ የእግዚአብሔር እጅ በእሱ ላይ ነበረች። ንጉሱም ያሻውን ሁሉ ሰጠው። አሜን ይባላል። ያሻውን ሁሉ ሰጠው። ያሻውን ሁሉ ሰጠው። የእግዚአብሔር እጅ በእሱ ላይ ስለነበረች አሕዛብ የነበረው አርጤክስ፣ ይሄ የአሕዛብ ንጉስ በፊቱ ሃሌሉያ ባየው ጊዜ ሞገስ በሱ ላይ ነበርና ያሻውን ሁሉ ሰጥቶ እግዚአብሔር እጅ ወደ አንቺ ወደ አንተ ስትመጣ የአሕዛብ እጅ እንኳን ይታዘዛል።
ለአስቴር እንደሆነላት፣ ዘንጉ እንደተዘረገላት፣ ለሙሴ እንደሆነለት፣ ብትሩ እንደተዘረጋለት፣ በፈርዖን ፊት ሞገስ እንዳገኘ ዛሬም በጌታ በኢየሱስ ክርስቶስ ባለሽበት መስሪያ ቤት ባለህበት ቦታ ዛሬ ተነብያለሁ። ከዚህ ቀን ጀምሮ አሕዛብ በፊት የታዘዙ ይሆናሉ። የእግዚአብሔር መልካሚቱ እጅ በአንተ ላይ ይመጣል። እግዚአብሔር እንደ በጎ ፍቃዱ የሚያስፈልግን ሁሉ እግዚአብሔር ያስለቅቃል። መጽሐፍ ሲናገር አምላኬ እንደ ባለ ጸግነቱ መጠን የሚያስፈልገኝን ይሞላብኛል፣ ይሞላብሻል። የመሞላት ዘመን ይሆናል። እጁ መጥቷል። የመሞላት ዘመን፣ በጸጋ የመሞላት ዘመን፣ ማንኛውም ነገር የመሞላት ሙላት በአንተ ዘንድ ይሆናል። የጸጋ ሙላት ይሆናል። እስቲ ሃሌሉያ በሉ። ሃሌሉያ አሜን። እግዚአብሔር እጅ መምጣት የሚሻውን ሁሉ ሰጠውላል። የእግዚአብሔር እጅ ሞገስ ያመጣል። ሞገስ ደግሞ የምትሻውን ሁሉ እንዲሰጥ ትእዛዝ ያወጣል፣ ትእዛዝ ይወጣል። ሃሌሉያ። በመዝሙር 145 ቁጥር 15 እስከ 16 ላይ መዝሙር 145 15 16 የሁሉ አይን አንተን ተስፋ ያደርጋል። ሃሌሉያ አሜን። የሁሉ አይን አንተን ተስፋ ያደርጋል በሉ። የሁሉ አይን አንተን ተስፋ ያደርጋል። አንተ እጅን ትከፍታለህ፣ አንተ እጅን ትከፍታለህ። ሕይወት ላለው ሁሉ መልካምነትን ታጠግባለህ። ከእጁ ጥጋብ አለ፣ ከእጁ ረፍት አለ፣ ከእጁ ሰላም አለ፣ ከእጁ ደስታ አለ፣ ከእጁ ፈውስ አለ፣ ከእጁ ውበት አለ፣ ከእጁ መቀረጽ አለ፣ ከእጁ መብላት አለ፣ ከእጁ ይቆረስልሃል። ከእጁ የበላችሁ ጌታን አመስግኑ። እጁ የረዳችሁ ጌታን አመስግኑ። ከእጁ የተቀበላችሁ ጌታን አመስግኑ። ዛሬም መልካሚቱ እጅ በእናንተ ላይ ትመጣለች። አሜን። ታሪክ ይቀየራል። የጓዳ ታሪክ ይቀየራል። የትዳር ታሪክ እህቴ እንዴት አለሽ? የትዳር ታሪክሽ ይቀየራል። እነግርሻለሁ እጁ በይ፣ የትዳርሽ ታሪክ ይቀየራል። ያዘንሽበትን እግዚአብሔር ወደ ደስታ ይቀይራል። ያዘንሽበትን እግዚአብሔር ወደ ደስታ ይቀይረዋል። ከእጁ መልካም ነገር ይወጣል። ከእጁ የእግዚአብሔር ጉብኝት ፈውስ ይወጣል። በጌታ በኢየሱስ መልካሚቱ እጅ በዚህ ምሽት ወደ ቤትሽ ወደ ቤትሽ ወደ ቤትህ ይለቀቅ፣ በኢየሱስም ይለቀቅ። በጌታ ጠላት የያዘው ነገር የተመታ ይሁን፣ በኢየሱስም የተመታ ይሁን። ሃሌሉ። የቆምክ ወንድም አለ፣ የቆምክ ወንድም ነገር የተሳሰረ አሁን ግራ እጅህን ሲነካህ ያለው፣ የፈውስ እጅህን ሲነካህ ያለው፣ እግዚአብሔር እጁ እየዳሰሰ ያለው፣ ፈውስ እያለፈ ያለው፣ በጌታ በኢየሱስ ፈውስ ይሆንልህ። በጌታ በኢየሱስ ፈውስ ይሆንልህ። ያዘንክበት ነገር በዚህ በሽታ በኢየሱስም የተነቀለ ይሁን። አሁን የፈውስ እጅ ወደ አንተ ለቀኩ። በኢየሱስም ተፈወስ። በኢየሱስም ፈውስ ይሆን። አለ ሆነ፣ በኢየሱስም አለ ሆነ፣ በኢየሱስም መርገም የተሰበረ ይሁን። ከአንድ ሴት ማኅፀን ላይ መርገም ሲሰበር እመለከታለሁ። በኢየሱስ ስም የዘር ማንዘር መርገም የተሰበረ ይሁን። እንደ ስራ የሆነ እንደ ስራ ስር ሆኖ እንደ ቲዩመር ሆኖ የተቀመጠ መርገም ነው። በኢየሱስ ስም አሁን ፈውስ ለቅቅ ያለም ተፎሽቴ በኢየሱስ ክርስቶስ ተፎሽ በኢየሱስ ክርስቶስ። እግሩ የሚያብጥሰው እመለከታለሁ። ቀኝ እግሩ ከታች ቁርጭምጭም ጀምሮ ከዚህ ሰዓት ጀምሮ በጌታ በኢየሱስ ይህ ቁርጭምጭም የተፈወሰው የሚያስነክሰው በኢየሱስም፣ ሴት ነሽ፣ በጌታ በኢየሱስም ፈውስሽን አወጅኩኝ፣ ፈውስሽን አወጅኩ። በኢየሱስ በላይ ላይ በተቀመጠ ፈውስ ቅባት ከላሽ ላይ የተነቀለ ይሁን፣ የተነቀለው። የሰው ተግዳሮ ደግሞ ያለብህ ወንድም አለ። እነሆ ሰዎችን የተነሱብህ ያለ ፊት ላይ የሚረጩ ቁጣ ቁጣ የሚላቸው በጌታ በኢየሱስ ከፊት አነሳሁኝ። እነዚህ ሰው ጠረኩ። እነዚህ ሰው በጌታ በኢየሱስም ተፈወስ። በጌታ በኢየሱስም ነጻ ሁን። በጌታ በኢየሱስ ክርስቶስም የአምላኬ እጅ ወደ እያንዳንዳችሁ የተለቀቀች ትሁን። አሜን አሜን። ዘጸአት ምዕራፍ 3 ቁጥር 20 እስከ 21 ላይ እኔም እጄን እዘረጋለሁ። ሃሌሉያ። እግዚአብሔር እጁን ይዘረጋል። በማደርግባቸው ታምራቴን ሁሉ ግብፅን እመታለሁ።
እግዚአብሔር እሺ ተቀለ ሲዘረጋ እንደነገርኳችሁ ይመታል። ሲፈልግ ጠላትን ይመታል፣ በሽታን ይመታል፣ ቀርቃርን፣ ቅፋትን፣ መርገምን፣ ጨለማን የዘጋበን ለብዙ ዘመን ለ430 ዓመት የእስራኤል ሕዝብ በረከታቸውን ዘግቶ ያለውን ግብፅን እግዚአብሔር መታ። የግብፅን መንፈስ መታ። እኔም እጄን ዘረጋለሁ፣ በማደርግባቸው ታምራት ሁሉ ግብፅን እመታለሁ። የግብፅን መንፈስ አቅም፣ ጉልበት መታክ እግዚአብሔር። በመጀመሪያ ፊት ወደ በረከት አንተን ከማስለቀቁ ወደ በረከት ከማስገባቱ ፊት የፊት ያለው መቀርቀሪያውን መርገምን የጠላትን ኃይል እመታው። ከፊታቸው የ430 ዓመት የነበረውን ጨለማ የግብፅን መንፈስ መታሉ አለ መታ። ከዛ በኋላ ይለቋችኋል። ሃሌሉያ! ዛሬ ጠላት ይመታል፣ ነገር ይለቀቃል። አሜን አሜን። ጠላት ይመታል፣ የብዙ ዘመን ባርነት ያበቃል። ኖሞር ከርስ፣ ኖሞር ስሌቨሪ። ሃሌሉያ! በኢየሱስ መታው። ዛሬ ትግል የሆነብሽን ነገር፣ ቀንበር የሆነውን ነገር በኢየሱስ መታውት። የተመታ ይሁን። ግብፅን እመታለሁ አለ መታ። ከዛ በኋላ ይለቋችኋል። ዛሬ መለቀቅ ይሆናል። ሃሌሉያ! ሪሊዝ ያደርጋል ጸጋ። ከዚህ በኋላ አዲስ ጸጋ ይለቀቃል፣ ይለቀቃል። መለቀቅ ይሆናል። በር ይለቀቃል። ስራ ይለቀቅ። ባካችሁ አሜን በሉ። መንፈስ መጥቷል። ዛሬ ዛሬ የሚለቀቁ ሰዎች አሉ። ሃሌሉያ! የሚለቀቁ ቦታ ፈጥኖ ይፈታል እንደሚል የምትለቀቁ ሰዎች አላችሁ። ወዳየላችሁ እግዚአብሔር መስመር ውስጥ የሚያስገባችሁ መለቀቅ ይሆናል። ህዝቤን እስራኤልን ይለቀዋል፣ ይለቀቃችሁ፣ ይለቃቸዋል፣ ይለቃችኋል። ለመሰላችሁ እጁን ዘርግቷል እግዚአብሔር። እግዚአብሔር እጁን ከዘረጋ ማንም አይዝም፣ ትለቀቃለህ። ሃሌሉያ አሜን። በግብፃውያን ፊት ለዚህ ህዝብ ሞገስ እሰጣለሁ። ሃሌሉያ! እጁ ሲመጣ ጠላት ይመታል። ጠላት ሲመታ ነገር ይለቀቃል። ነገር ሲለቀቅ ሞገስ ይመጣል። ሞገስ እሰጥሃለሁ። እንዲህም ይሆናል፣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቷ ሴት ከጎረቤቷ በቤቷ ካለችው ሴት የብር ዕቃ የወርቅ ዕቃ፣ ክብር ለጌታ ይሁን፣ የብር ዕቃ የወርቅ ዕቃ ልብስም ትለምናላችሁ፣ በወንዶችና በሴት ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያንም ትበዘብዛላችሁ። ሃሌሉያ! እጁ ሲመጣ ሞገስ ይመጣል። ሞገስ ሲመጣ አቅርቦት ይሆናል። የ430 ዓመት ባርነት አበቃ። ዛሬ በጌታ በኢየሱስ ስም አይ ዲክሪ አይ ዲክሌር አዋጅን አውጃለሁ። መለቀቅ ዘመን ይሁን፣ መጣት ዘመን ይሁን፣ በሀይ የመስፋፋት ዘመን ይሁን፣ የመዘርጋት ዘመን ይሁን። በማንኛውም አቅጣጫ ወደ ግራም ወደ ቀኝም ትስፋት ያለች እንደተባለ በኢየሱስ ስም መስፋፋት ሁላችሁ የሚሰጥ የአገልግሎት ይስፋፋ። የትዳር ይለቀቅ፣ የስራ ይለቀቅ። ማጋዶስ ኬፕሮፖና አይሌቬንዶ ሶቶን ያማሳ የተያዘ ጸጋ ይለቀቅ፣ ራ ይለቀቅ፣ በር ይለቀቅ። ጠላት ለዘመናት የያዘውን ነገርሽን ዛሬ በኢየሱስ ስም አስለቅቅ ያለው፣ ዛሬ በኢየሱስ ስም አስለቅቅ ያለው ልሳን አንደበት ይለቀቅ። አሜን። ከዛሬ ጀምሮ የግብፃውያን መንፈስ አይዛችሁ። አሜን። ግብፃውያን መንፈስ አይዝሽም።
አሜን። ስማኝ እንዳነ መልክ ይመጣል ሰዋል ከዚህ በኋላ የግብጽ መንፈስ ባንተ ላይ አይጓድድም። አሜን። ያመጣል ባንተ ላይ አይሰለጥንም። አሜን። አለበት መስራቤት ባለበት አካባቢ የግብጽ መንፈስ አይዝም። አሜን። እግዚአብሔር ዘርግቶ መጥቷል። አሜን። ዘርግቶ መጥቷል። መለቀቅ መፈታት ሆኗል። አሜን። ሃሌሉያ። አሜን። እግዚአብሔር እጅ መዘርጋት ክብር ለጌታ ይሁን። ሶስተኛው መልካሚቱ የእግዚአብሔር እጅ ባንተ ላይ ስትሆን እግዚአብሔር የጀመርከውን የማስኬድ የማስጨረስ ምስጢር ይለቀቀላል። የማስጀመር መልካሚቱ ስትመጣ ባንቺ ላይ ባንተ ላይ ስትሆን በእግዚአብሔር የጀመርከውን ማስኬድ ብቻ አይደለም መጨረስ እጁ ያስጀምራል፣ ያስኬዳል፣ ያስጨርሳል። አሜን። ሃሌሉያ። የጀመርከው ትጨርሳለህ። ሃሌሉያ። አሜን። ያስኬድሃል እግዚአብሔር። አሜን። ያስጀምረሃል እግዚአብሔር። ያስኬድሃል። አሜን። አሜን። ያስጀመረ ጌታ እሱ ያስኬድሃል፣ ያስኬድሃል፣ ያስኬድሃል። አሜን። ሃሌሉያ። ሃሌሉያ። አትቆምም፣ መቆም ቻለማለ ትሄዳለ። አሜን። ያስጀምራል፣ ያስኬድሃል፣ ያስጨርሳል። አሜን። አሜን። ለመሰለ እሱ ነው ጋራ ዋስትና የሚወስደው። አዎ እዝራ። ሃሌሉያ። እግዚአብሔር እጅ የሌለበት ምንም ጅማሬ አይሄድም። እጁ የሌለበት ነገር አይሄድም። እጁ የሌለበት ነገር አይሄድም። ደግሞ አያልቅም፣ አይጨረስም። እግዚአብሔር ግን ያስጀምራል፣ ያስኬዳል፣ ያስጨርሳል። አንዳንድ ሰዎች እጁ የላቸውም። እጁ ያለበት ሰው አይቀመጥም፣ ይቆማል። እጁ ያለበት ሰው አይቆምም፣ ይሄዳል። እጁ ያለበት ሰው መሄድ ይቻለም፣ ይሮጣል። ሃሌሉያ። እስኪ እውነት ነው በለኝ። እውነት ነው። ሃሌሉያ። እጁ ያለበት ሰው አይቀመጥም፣ ይነሳል። እጁ ያለበት ሰው ይነሳል። መነሳ ብቻ አይደለም፣ ይሄዳል። መሄድ ብቻ አይደለም፣ ይንቀሳቀሳል። መንቀሳቀስ ብቻ አይደለም፣ ወዳየለት ይደርሳል። መልካሚቱ እግዚአብሔር እጅ ባንቺ ላይ ትመጣለች። ያስጀመረሽ ያስጨርስሻል። አሜን። ያስጀመረህ ያስጨርስሃል። አሜን። ህይወት ያስጀመረህ፣ አገልግሎት ያስጀመረህ፣ ትምህርት ያስጀመረህ፣ ሌላም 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 ጨምርበት፣ ያስጀመረህ መንገድ ላይ ሊያቆምህ አይደለም። ከግብፅ ያወጣህ በምድረ በዳ እያስጌደሃለ ያስገባሃል። ወደ ርስቱ ያስገባሃል። ያየልህን ያሳይሃል። የተነገረልን ትይዛለ። ያስጀመረ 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 ያስኬዳል። ሃሌሉያ። ሲናገር እዝራ ምዕራፍ 7 ከ9 እስከ 24 እናንተ አንብቡት። እዝራ 7 ከ9 እስከ 24 በመጀመሪያም ወር በአንደኛው ቀን ከባቢሎን ሊወጣ ጀመረ ይላል። ቀጥሎ ይልና መጨረሻ ላይ ሄደ ይላል። ሰፊ ክፍል ነው፣ አንብቡት። መልካሚቱ የእግዚአብሔር እጅ ባንተ ስትመጣ ትጀምራለህ። አሜን። አራተኛ መልካሚቱ የእግዚአብሔር እጅ ባንቺ ላይ ስትመጣ ከጠላቶች ትጠበቃላችሁ። ፕሪዘርቭ ትጠበቃለህ። አሜን። መልካሚቱ የእግዚአብሔር እጅ ባንተ ላይ ስትመጣ ከጠላቶች ትጠበቃለህ። እጁ ይጋርዳል፣ እጁ ይሸፍናል፣ እጁ ከለላ ነው። ሃሌሉያ። የእግዚአብሔር እጅ መልካሚቱ ስትመጣ ክፉ ባንቺ ላይ እጁን መዘርጋት አይችልም። እጁ ባንቺ ላይ አለች። እጅህ በእኔ ላይ ነች በይሁን። የእግዚአብሔር እጅ ትጋርዳለች። ከክፎች፣ ከአመፀኞች፣ ከቧልተኞች፣ ከተትም ከሚተናኮሱ ጠላት ከሚወረውረው ፍላጻ ቀስት የእግዚአብሔር እጅ ይጠብቃል። እግዚአብሔር ጠባቂ ነው። እግዚአብሔር ጠባቂ ነው፣ ይጠብቃል። ጌታ
እዝራ ምዕራፍ 8 ቁጥር 30 በመጀመሪያው ወር በ12ኛው ቀን ወደ ኢየሩሳሌም ሄድ ዘንድ ከሆዋ ወንዝ ተነሳን። ያምላካችን እጅ በላያችን ላይ ነበረች። በመንገዱም ከጠላትና ከሚሸምቁብን ሰው እጅ አዳነን። ሃሌሉያ አሜን። ከጠላትና ከሚሸምቁብን ሰው እጅ እንዳንድ የሚሸምቅ እዚጋ ሰው ይለዋል። ከጠላት ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌም ደረስን ይላል። ሃሌሉያ አሜን። ከሚሸምቁብ በክፉ ከሚፈልጉ ጠላት ከተዋሳቸው መጽሐፍ ሲናገር አመፀኞች ይላል። አመፀኞች አሉ፣ ክፉዎች ይላል። እንደ ክፉ የክፉን መንፈስ አምሯቹ የያዛቸው የተጠናወታቸው ክፉዎች ባንቺ ላይ፣ ክፉዎች ባንተ ላይ፣ ክፉዎች በነገር ላይ፣ ክፉዎች በዘመን ላይ የሚሸምቁ እንኳን ቢኖሩ ጠላት እንኳን ቢኖር እግዚአብሔር ይጠብቀሃል። አሜን። የሚጠብቅ እጅ ሃሌሉያ። የሚጠብቅ እጅ በጨለማ ስትሄድ የሚጠብቅ እጅ ክፉ በሆነበት ዘመን ውስጥ የሚጠብቅ እጅ ሃሌሉያ። ከአደጋ ጣዮች ከዊትክራፍቶች ከጠንቋዎች ከሟርተኞች ከአስማተኞች ከቀስተኞች ከኢዚ ጎይንግ ከሆኑ ሰዎች ከርኩስ መንፈስ ከተሞሉ ሰዎች በአንተ ላይ በተንኮል ከሚነሱ ሰዎች እግዚአብሔር ከአደጋ ጣይ ሰዎች ከሚሸምቁብ እግዚአብሔር ልጅ ኢየሱስ እጁን ይልካል፣ ይጠብቃል። የእግዚአብሔር እጅ መምጣት በአንተ ላይ ስትሆን ሃሌሉያ ከጠላቶች ይጠበቃል። በጌታ በኢየሱስ ክርስቶስ ዘርጉ ቀኝ እጃችሁን። በናዝሬቱ በኢየሱስ የተመከረ ምክር ይፍረስ። አሜን። በሰው የተቀነባበረ ማንኛውም ፕሮግራም የፈረሰ ይሁን። አሜን። በነገሮቻችሁ ላይ እጁን የዘረጋ የጠላት እጅ ይመታ። አሜን። ሸማቂዎች ወደ ኋላ ምክራቸው ይፍረስ። አሜን። በኢየሱስ ስም ይፍረስ። ጠላት በእናንተ ላይ እንዲቋምጡ ያደረገ ምንም አይነት የጠላት እጅ በኢየሱስ ስም ዛሬ አዝዣለሁ፣ ወደ ኋላቸው ይበተኑ። አሜን። Back to the sender ወደ ተላከው መልሻለሁ፣ ወደ ተመከረው መልሻለሁ። በኢየሱስ ማንቺ ነጻ አውጥቻለሁ። በእጁ ከለላ ሸፍኛለሁ፣ በደሙ ሸፍኛለሁ። እጁ ካንቺ ጋር በሙላት ትለቀቅ። አሜን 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 አሜን። የእግዚአብሔር እጅ መልካሚቱ እጅ አንድ ትሮ ልበላችሁና ልጨርስላችሁ። የጌታ ስም የተባረከው። መልካሚቱ የእግዚአብሔር እጅ እናንተ ላይ ስትመጣ የምትሆነው የሚሆነው ሰፊ ነገር ነው። ወደፊት እሱን አሳያችኋለሁ። ምንድን ነው ግን የእግዚአብሔር እጅ በእኛ ላይ እንዲመጣ የሚያደርገው? አንድ ሁለት ነጥብ አሳያችሁ። መልካሚቱ የእግዚአብሔር እጅ በእናንተ ላይ እንድትመጣ ከፈለጋችሁ አንድ ሁለት ነገር አሳይቻችሁ ጸልዬ ጨርሳለሁ። ምንድነው እግዚአብሔር እጅ በእኛ ላይ እንዲሆን የሚያደርገው? እጁ ባንቺ ላይ እንዲሆን የሚያደርገው ከብር ይልቅ ከገንዘብ ይልቅ ከምንም ነገር ይልቅ እጁ ባንቺ ላይ እንድትሆን የሚረዳ የመጀመሪያው ነገር መልካሚቱን እግዚአብሔር እጅ የሚጠራ ወደ አንተ የጸሎት ህይወት ነው። ላይ ፕሬየር ሃሌሉያ። የጸሎት ህይወት የጸሎት ህይወት። አንዳንድ ሰዎች የጸሎት ህይወት አላቸው። አንዳንድ ሰው ደግሞ ከዛ የጨመረ የጾም ጸሎት ህይወት አላቸው። የጸሎት ህይወት የእግዚአብሔር እጅ ወደ አንቺ ይስበዋል፣ እንደ ማግኔት ይስበዋል። ክብር ለሱ። የሚጸልዩ ሰዎች እጁ በእነሱ ላይ ትሆናለች። የምትጸልይ ቤተክርስቲያን የእግዚአብሔር እጅ በሷ ላይ በቤተክርስቲያን መካከል ይንቀሳቀሳል። የሚጸልይ ቤተሰብ መካከል የእግዚአብሔር እጅ ትንቀሳቀስ። እንደነገርኳችሁ የምትረዳ የምታግዝ የምትታደግ ሃሌሉያ፣ ጠላትን የምትመታላቸው ሃሌሉያ። በሚጸልይ የእግዚአብሔር ሰው ላይ እጁ ትገለጣለች። አንደኛ ነገሥት ምዕራፍ 18 ቁጥር 45 ላይ እጅ የምታል ደመና በኤልያስ ላይ መጣ ይችላል። መጽሐፍ ሲነግረን ያዕቆብ ምዕራፍ 5 ቁጥር 17 ላይ ኤልያስ የጸሎት ሰው ነበር ይላል። የዜማኖ ፕሬየር የጸሎት ሰው ጸልያል። እዚህ በአንደኛ ነገሥት ምዕራፍ 18 ቁጥር 45 ላይ ረጅም ሰዓት ጎንበስ ቀና እያለ ጉልበት ውስጥ ራሱን እያስገባ
በደረቁ ዘመን ዝናብ ባልዘነበ ባልነበረበት ዘመን መንፈሳዊ ነገር እጅ ዝብርቅርቅ ባለበት ዘመን ብዙ ነቢያት በራሳቸው ፍቃድና ሐሳብ ለንጀራ በሚኖርበት ዘመን ራሱን በመጠነ ሁኔታ ስቅቅ በሚያመምል ህይወት የኖረ ነገር ግን እጁን ጠብቆ ከእግዚአብሔር ጋር ይኖር ነበር። በኮራት ፈፋ ውስጥ የእግዚአብሔር እጅ በእናንተ ላይ ስትሆን እጁ ትመጣለች። የጌታ ስም ተባረከ። ኤልያስ እንደኛ ሰው ነበር ይላል። የጻድቃን ጸሎት በሥራው ኃይል ታደርጋለች ይልና ኤልያስ ጸሎት ሰው እንደሆነ እግዚአብሔር እንደኛም ሰው እንደሆነ ይነግረናል። ልክ እየጸለየ እጅ የምታል ዳመና በሱ ላይ መጣች። እጅ የምታል ዳመና ታሪክ የምትቀይር የአካብ ዘመን ታሪክ የቀየረች እጅ መጣች። እጅ በሱ ላይ ከመጣች በኋላ የኤልያስ አካብ ስረገላ ቀድሞ ፈጠነ ይላል፣ ሮጠ ይላል። እጁ አፈጠነው። ስረገላ ላይ ከተቀመጠው ከአካብ ይልቅ በላው ላይ ከተቀመጠው እግዚአብሔር እጅ ተነሳ። ኤልያስ ክብር ለጌታ ይሁን። ያፈጥናል እግዚአብሔር እጅ። ጸሎት የእግዚአብሔር እጅ ይጠራል። ጸሎት ሁለተኛ እውነተኛ አምልኮ፣ ሁለተኛ የሆነ አምልኮ የምስጋና ህይወት ከልብ የሆነ በመሰጠት በጌታ ፊት የምናደርገው አምልኮ ህይወት የጸሎት ህይወት እንዳልኳችሁ የአምልኮ ህይወት። የአምልኮ ማለት ከዝማሬም ያለፈ ይሄ ኮሚትድ መሆን ማለት ነው። አምልኮ ማለት መሰጠት ማለት ነው። አንተም ታመልከኛለህ፣ እኔም እህልና ውሃህን እባርካለሁ፣ በሽታንም ከመካከልህ አርቃለሁ። ጌታ ከዛም በኋላ የዘመንን ቁጥር እሞላለሁ፣ ጭንገፋ አይሆንም። እግዚአብሔር የዘመንሽን ቁጥር ይባርከዋል። አምልኮ ህይወት፣ አምልኮ ህይወት የተሰጠ ሁለተኛ ነገሥት ምዕራፍ 3 ቁጥር 15 ላይ እጅግ ከባድ ነገሥት በነበሩ ጊዜ እነዛ ሶስት ነገሥት ኤልሳዕ በሄዱ ጊዜ ኤልሳ ባለ በገና ጥሩልኝ አለ። እያመሰገኑ በገና እየተመታ ሳለ የእግዚአብሔር እጅ መጣች። ቀላል ነገር ነው ያለው። ይህ በእግዚአብሔር አይን ቀላል ነው አለ። ሶስት ከተቸገሩበትን ውስብስብ የሆነው በረሃብ አለንጋ በውሃ ጥማት ተቸግሯትን ነገሥታት ቀላል ነው አላቸው። እጁ ሲመጣ ነገር ቀላል ነው። እጁ ሲመጣ ነገሩ ቀላል ነው። እጁ ሲመጣ ለቤት ነገሩ ቀላል ነው። እጁ ይመጣ ለአገልግሎት ቀላል ነው። ዘመን ቀላል ይሆናል። ክብር ለሱ። የከበደ ነገር ለአንተ ቀላል ይሆናል። ለምን? የሚያቀል ጌታ እጁን ለአንተ ስለም። እጁ መጣች ነገሩ ቀላል ነው አላችሁ። ክብር ለጌታ ይሁን። አሜን አሜን። ሐዋርያት ሥራ ምዕራፍ 16 ቁጥር 31 ላይ ጳውሎስና ሲላስ እያመለኩ በጸሎት በቅኔ እያመለኩ ድንገት የእግዚአብሔር እጅ መጣች። ተቀምጠው የነበሩበትን መቅደስ ማለት እስር ቤት ሼክ አደረገው፣ አናወጠው። እስራት ተፈታ፣ ቀንበር ተሰበረ። ሃሌሉያ። በአምልኮ መፈታት አለ። እጁ ይመጣል። በአምልኮ ከርስ ይሰበራል፣ መርገም ይሰበራል። በአምልኮ የእግዚአብሔር እጅ ትመጣለች። የአምልኮ ህይወት ይብዛላቸው። እግዚአብሔርን አምልኩት በመንፈስ በዝማሬ በመሰጠት። ሃሌሉያ። አምልኩት። ክብር ለጌታ ይሁን። ሶስተኛው የውክልና የአምባሳደር ህይወት ኑሩ። ኪንግደም ሪፕሬዘንቴሽን። እግዚአብሔር ወክዩ። በምንም ቦታ ላይ በንግግር ካሄድ ወክለው፣ በአገልግሎት ወክለው፣ በማንኛውም ቦታ በስራ ቦታ ወክለው ይታይ። እግዚአብሔር ወክለው፣ እግዚአብሔር ሪፕሬዘንት አድርጉት። እግዚአብሔርን እጁ ከእናንተ ጋር ትሆናለች። አንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ በፊቱ የቆምኩት ይላል ኤልያስ፣ በፊቱ ቆምለት፣ ሪፕሬዘንት አድርገው ጌታ። እግዚአብሔር ስትወክለው ይወክልልሃል። ለእግዚአብሔር ስታንድ ስትሆን ስትቆም እግዚአብሔር ስታንዳርድ ያደርጋል። ለእግዚአብሔር ስታንዱን እግዚአብሔር ሪፕሬዘንት ስታደርጉት እግዚአብሔር ፕሬዘንት ይሆንላቸዋል። ሲቆምል ትቆምለት ይቆምላቸዋል።
እንደዚህ ይላል በፊቱ ይቆም ኩለት ይላል ቆሚለት እጁ በእናንተ ላይ ይሆናል አሜን እንጸልያለን ማላዶስ ከፔሬዲያ ለማጃንዳስ ከፓራዲያ ማንታ አዲስ ጉልበት ይጨመራል አለኝ በዚህ ሚኒስትሪ ላይ እግዚአብሔር አዲስ ጉልበት ይጨመራል አለኝ የሰራዊት ጌታ እግዚአብሔር ሃሌሉያ ከሩቅ ብዙዎችን የሚጠራ የእግዚአብሔር መንፈስ ወደዚህ ሚኒስትሪ በኃይል ይምጣ ከሩቅ ብዙዎችን እግዚአብሔር አምላክ ሆይ እነሆ የሚያፈልስ አንብሬት የሚያረግ የእግዚአብሔር ክብር ይምጣ እግዚአብሔር የዘላለም አምላክ ነው ጸልያለሁ በዚህ ሰዓት በዚህ ምሽት የእግዚአብሔር እጅ ታሪክን ይቀይራል ብለሃል ታሪክ በኢየሱስ ክርስቶስም የሚቀየርላት እህት ስላለች ከዚህ ቀን ጀምሮ በዚህ እግዚአብሔር አገኙት አመሰግናለሁ አሜን በናዝሬቱ በኢየሱስ ስም የእግዚአብሔር እጅ አሁን እግዚአብሔር አምላክ ሆይ ጸሎት ይሄንን እግዚአብሔር አምላክ ሆይ መንፈስ እየተራከቡ ባሉት ሁሉ ላይ እንዲመጣ ጸልያለሁ ከጅ በኢየሱስ ስም ጨረር ይውጣ ከጅ በኢየሱስ ስም ባርኮት ይውጣ ከጅ በኢየሱስ ስም ፈውስ ይውጣ ከጅ በኢየሱስ ስም እግዚአብሔር ያስቀመጠው ነገር አሁን ይነቀል አሁን የበሽታ ቁጥ ይነቀል አሁን ካንሰር ይነሳ ምንም አይነት ወረርሽኝ ምንም አይነት ፍላጻ ምንም አይነት ጠላት እግዚአብሔር ያስቀመጠው እግዚአብሔር ተግዳሮት በኢየሱስ ስም የተሰበረ ይሁን አዛኝ ሳጀም ማንኛውም ቀንበር ከላቹ ላይ ይሰበር አሜን ለምትፈልጉት ነገር እንዳትዘረጉ ፊታችሁ እነሆ ቻሌንጅ ሆኖ ተግዳሮት ሆኖ የተቀመጠ የጠላት አሰራር ከጁ የተነሳ በኢየሱስ ስም የተሰበረ እንዲሆን ጸለይኩኝ አሜን በኢየሱስ ስም የተሰበረ ይሁን አሜን የተዛባ ነገር ይፈወስ አሜን የተሰረቀው ነገር ይመለስ አሜን የደከመ ነገር ይበርታ አሜን ኢየሱስ ክርስቶስ ስም እግዚአብሔር ምንም አይነት በሽታ መውጊያ የጠላት እግዚአብሔር አምላክ ሆይ ምክር የጠላት ፍሳሽ በጌታ በኢየሱስ ከወገኖቼ ላይ የተበተነ እንዲሆን ጸለይኩኝ አሜን አመሰግናለሁ እባርካለሁ ከፍ አደርጋለሁ አሜን አመሰግናለሁ እባርካለሁ ከፍ አደርጋለሁ አሜን መንፈስ ቅዱስ ነው ይባረክ አሜን መንፈስ ቅዱስ ዘርጉና እንጸልያለን እጅ ትምጣ እጅ ትምጣ እጅ ትምጣ የምትቀባ እጅ ትምጣ አሜን የምትዳስስ ነብይ የምታደርግ እጅን የምትዳስስ ለሥራ በረከት የምትሆን አምሮን የሚባርክ እግዚአብሔር እንዶ ተማሪዎች አምሮአቸው ይከፈት አምሮአቸው ይከፈት እጃችን ዳሳቸው አምሮአቸው እግዚአብሔር ንካ ክሊክ አርጋቸው አምሮአቸው ይባረክ በኢየሱስ ክርስቶስ አገልግሎት አሁን ይቀበሉ ከጅምሩ ተቀባት ይለቀቃው ጸልዩ በልሳኖቻችሁ አዲስ ስራይ አዲስ ጉልበት ተዘጉ አዳዲስ እግዚአብሔር አምላክ ሆይ ነገሮች ሁሉ ይለቀቁ ጠላት የዘጋቸው በሮች ይከፈቱ ጠላት የዘጋቸው ማህፀኖች ይከፈቱ ጠላት የዘጋቸው አገልግሎቶች ይከፈቱ እጅ በኢየሱስ የነሐሱን በር እንደሰበረ ዳሬ ሲያስ ወደ ይሰበር በጌታ በኢየሱስ በኢየሱስ ያሉትን እግዚአብሔር በየቦታ ያሉትን እነዚህን እግዚአብሔር ወገኖችን ባሉበት ቦታ ተጽዕኖ እንዲያመጡ ተጽዕኖ እንዲያመጡ ፓክት እንዲያደርጉ እዛ ሚሽነር እንዲሆኑ አገልጋዮች ትውልድን የሚኮንን ህይወት እንዲኖራቸው ትውልድን እግዚአብሔር የሚኮንን አጋንንትን የሚቀጠቅ በአመፀኛ ህዝብ መካከል በጽድቅ የሚገልጥ ቅባትበየሱስ አሜን
ከቀን ጀምሮ በጽድቅ የሚበረቱ ሰዎች ስለሚነሱ ከቀን ጀምሮ ጉልበታቸው እንደገና የሚበረቱ ቃላቸው የሰለለ እንደገና ስለሚከፈትላቸው የታቀበ ነገር ሁሉ ስለሚለቀቅ አመሰግንሃለሁ፣ ባርካለሁ። ጌታ እግዚአብሔር የጠላት መረብ ስለተበጠሰ፣ የጠላት ጥቃት ስለተበጠሰ፣ የጠላት ኔትወርክ ስለተበጠሰ፣ ነገራቸው ሁሉ ስለተለቀቀ ባርኩ ጌታ። መልካሚቱ የእግዚአብሔር እጅ በእናንተ ላይ ትሁን። ታችሁ ይቀየር፣ ይቀየር፣ መታወቂያችሁ ይቀየር፣ ታሪካችሁ ይቀየር፣ ንግግራችሁ ይቀየር፣ ስራችሁ ይቀየር፣ አገልግሎታችሁ ይቀየር፣ ፍላጎታችሁ እንደ በጎ እግዚአብሔር ሀሳብ ይቀየር። ቀን ጀምሮ መልካሚቱ ከእግዚአብሔር እጅ የተነሳ በኢየሱስም አዳዲስ ግባት፣ አዳዲስ አደራረግ፣ አካሄድ በህይወታችሁ ይሆናል። አሜን። እጁ አንተ ላይ ትሁን። አባቶ ያመሰግናል። ክብሩ ለአንተ ይሁን። ተባረክ። ከፍ በል በኢየሱስ ክርስቶስ ስም። አሜን። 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 ሃሌሉያ! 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 ሃሌሉያ!